ቪየትናም ውስጥ ያገለግለ የነበረ አንድ ወታደር ነበር። ሀገር ቤት ወዳለችው ወደ እናቱም ስልክ ይደውልና እንዲህ ብሎ ይነግራታል። አሁን ሆስፒታል ነኝ። ከዶክተሮቹ የመጣልኝም ሪፖርት እንደሚያሳየው ከሆነ ግዴታ እግሬን መቆረጥ አለብኝ። ምክንያቱም ዶክተሮቹ የጋንግሪን በሽታ ነው ያሉኝ ነው አላት። እናትየዋም እንዲህ ብላ መለሰች። ልጄ ጧት እስኪሆን ድረስ ታገሰኝ። እስከዛ እኔ ቁጭ ብዬ ጸልያለሁ። የእናትየው መልስ ይህ ብቻ ነበረ። እናቱ በጣም መንፈሳዊ የሆነች ሴት ነበረች። ስለዚህም ለእሷ ቀጥተኛ መልሷ ጸሎት ነበረ። መፍትሄውን የምታገኘው እዛ ጋ እንደሆነ ገብቷታል። ይህ አብሰንት ፕሬየር ይባላል። በፈጣሪያችን ፊት ማናችንም አልተሰወርንም። ጸሎት ላይ ታይም ወይም ደግሞ ስፔስ የሚባል ነገር የለም። ጊዜ አይገድብንም፣ ስፔስም እንደዛው። ታዲያ የወታደሩም እናት እንዲህ ብላ ጸሎቷን ጀመረች። ቃል በቃል እለዋለሁ፣ ልጄ ላይ ቀዶ ጥገና የሚያካሄዱት ዶክተሮች የእግዚአብሔር ሰዎች ናቸው። እግዚአብሔርም ትክክለኛውን ነገር እንዲያደርጉ እየመራቸው ነው። የሕያው አምላኬ የፈውስ መገኘት በልጄ ሰውነት ውስጥ ይፈሳል። ያድነዋል፣ ያድሰዋል፣ መላ ማንነቱንም ይለውጠዋል። የልጄ ሰውነት የእግዚአብሔር ሰውነት ነው። የልጄ ሕይወት የእግዚአብሔር ሕይወት ነው። ከሴል እንዲፈጠር ያደረገው ማለቅ የሌለው የፈውስ መገኘት አሁን ሙሉና ፍጹም ያደርገዋል። የእግዚአብሔር የፈውስ ፍቅር ሰውነቱን ሁሉ ይሞላል። አሁን በመካከሉ ያለው አምላኩም እየፈወሰው ነው። ይህንን ጸሎት በአይምሯ ውስጥ በጸጥታ ደጋግማ ስትጸልይ ነበረ። አስተውሉ፣ በጸሎት ላይ ምንም አይነት ጥረት የሚባል ነገር የለም። ሁሉም ጸሎት ኤፈርትለስ ነው፣ ማለትም ደግሞ ጥረት የለሽ፣ ናቹራሊ ወይንም ደግሞ ተፈጥሯዊ የሆነ ነገር እየሆነ እንዲሄድ ማለት ነው። በአጭሩ ጥረት የለሽ የሆነ ጥረት። ሁሉን የሚችል አምላክ ላይ ምንም አይነት ኃይል ልጨምሩ አትችሉ። ጸሎት ማለት በቀላሉ የሚያምር የሚመስል ትውስታን፣ ጊዜን ወይንም ደግሞ ስዕልን በአንዲት ቢራቢሮ ክንፍ ላይ እንደመሳል ማለት ነው። የወታደሩም እናት ያደረገችውን ልብ በሉ። መቼም ቢሆን ጸሎቷ ሳይሰማ እንደማይቀር እርግጠኛ ነበረች። ቢ ኬርፉል አባውት ናቲንግ ይለዋሉ። ለምንም ነገር አትጠንቀቁ። ይህንን ስል ከቸልተኝነት ወይም ከግዴለሽነት የመነጨ ሳይሆን ጠዋት ፀሐይዋ እንደምትወጣ አውቃለሁ፣ ማታም ጨረቃዋ እንደምትወጣ አውቃለሁ፣ ኮከቦቹም እንደሚወጡ እርግጠኛ ነኝ እንደማለት ነው። ልክ እነዚህ ነገሮች እንደሚከሰቱት ሁሉ ጸሎታችሁም ወዲያውኑ እንደተሰማ እርግጠኛ መሆን አለባችሁ። ከመለኮታዊ ኃይል ጋር አንድ ከሆናችሁ፣ በአንድ መስመር ላይ ከቆማችሁ ሁልጊዜም ጸሎታችሁ መልስ ያገኛል። የዘራችሁትም ዘር ፍሬ እንደሚያፈራ ሁሉ የእናንተም ጸሎት መልስ ያገኛል። ለዚህ ነው መጽሐፍ ቅዱስ ላይ የእምነትም ጸሎት ድውዩን ያድናል፣ ጌታም ያስነሳዋል፣ ኃጢአትም ሰርቶ እንደሆነ ይሰረይለታል የሚለው። ታዲያ ያቺ እናት ይህንን ጸሎት ከጸለየች በኋላ በንጋታው የወታደሩ ሐኪም ወደ ክፍሉ ይገባና ይመለከተዋል። ድጋሚም ሲመረምረው ያ ጋንግሪን አለበት የተባለው እግሩ፣ ይቆረጣል የተባለው እግሩ ልክ እንደ ሌላኛው እግር ሁሉ ምንም አይነት ችግር፣ ምንም አይነት እንከን ሳይታይበት ቀረ። እንዴት ጆሴፍ መርፊ እንዴት ተፈጸመ? እንዴት እንዲሆነ ካላችሁ የእናቱ ጸሎት ነው ያዳነው። በእምነት ጸለየች፣ እግዚአብሔርም ፈወሰው። እሺ አሁን ታዲያ ምን እያልኩ ነው? እናንተም ይህንን ተመሳሳይ ነገር ማድረግ ትችላላችሁ እያልኩ ነው። እምነት ካላችሁ፣ ጸሎታችሁ በእምነት ብቻ የሚሆን ነገር ከሆነ ፈጣሪም ይህንን ተመሳሳይ ነገር ለእናንተም ለምትፈልጉትም ሰው ማድረጉ አይቀርም። እናንተ የምትጸልዩለት ሰው ከእናንተ 10,000 ማይል ርቀት ላይ ሊሆን ይችላል። ምንም ችግር የለው። ጸሎት ቅድም እንዳልኳችሁ በታይም እና በስፔስ አይገደብም። ጸሎት ማለት ከፈጣሪያችሁ ጋር አንድ መሆን ማለት ነው። አንድ የሚያረጋችሁ ደግሞ እምነታችሁ ነው። እናንተ ውስጣችሁ ምንም አይነት ጥርጣሬ ከሌለ ፈጣሪም የእናንተን ጸሎት ሙሉ ለሙሉ ይቀበልና የፈለጋችሁትን ያደርጋል። አሁንም ከቪየትናም አልወጣሁም። ቪየትናም ጦር ውስጥ የነበረ አንድ ኦፊሰር ወደ እኔ ደብዳቤ ይልክልኛል። ደብዳቤው ላይም እንዲህ ይላል፣ ፕላቶን እየመራው ነበረ። ፕላቶን ማለት አንድ ትልቅ የሚባል ጦር ውስጥ ወታደሮቹ ይከፋፈሉና በቡድን በቡድን ይሄዳሉ ማለት ነው። ታዲያ ይህ ደብዳቤውን የጻፈልኝ ሰውም የዛ የአንዱ ፕላቶን ኮማንደር ነበረ። እሱና አብረውት ያሉት ጦሩም አንድ ላይ ሆነው አሰሳቸውን እየፈጸሙ እያለ በጆሮ አንድ ነገር ይሰማል። የእህቱ ድምፅ ነበረ። እሷም እንዲህ ትለዋለች፣ አቁም፣ አቁም፣ አቁም። አብረውት የነበሩት ወታደሮች ምንም ነገር እየሰሙ አልነበረም። ድምፁ ለእሱ ብቻ ነበር የተሰማው። ይህ ማለትም በውስጡ የነበረ የውስጡ ድምፅ ነበር ማለት ነው። ነገር ግን ይህንን ድምፅ ነፍሱ ታውቀዋለች። የእህቱ ድምፅ እንደሆነ ነፍሱ ታውቀዋለች። ስለዚህ እሱም ዞር አለና አብረውት ለሚጓዙት ወታደሮች አቁሙ አላቸው። እነሱም አቆሙ። አሁንም የውስጡ ድምፅ እንዲህ ይለዋል። የእህቱ ድምፅ ማለቴ ነው።
ከፊት ፈንጂ አለ። ስለዚህ በዚህ ሁኔታ ወይንም በዚህ ድምጽ ግራ የተጋባው ይህ ኦፊሰር ስፔሻሊስቶችን መሬቱን ከፊታቸው ምን እንዳለ እንዲያጠኑለት ያሰማራል። እነሱ ማሰሳቸውን ጀመሩ። ወታደሮቹ ከነበሩበት በዘጠኝ ጫማ ርቀት ላይ ፈንጂዎች ተቀብረው ያገኛሉ። አሁን አስተውሉ፣ እነዛ ወታደሮች በዛ ቦታ ጋር ለማለፍ ቢሞክሩ ራሱ ለማለፍ መሞከራቸው ብቻ የሞታቸው መንስኤ ይሆን ነበር። ታዲያ ይህንን የተገነዘበው ወታደርም ማለትም የወታደሮቹ መሪ ወደ ወታደሮቹ ካምፕ ይመለስና እንግላንድ ውስጥ ለምትገኝ ለካቶሊክ መነኩሴዋ እህቱ ደብዳቤ ይጽፋል። ያጋጠመውን ነገር በማሰስ ላይ ሳለ የእህቱን ድምጽ 3 ጊዜ መስማቱንና ከዛ በኋላም ከሞት መትረፉን በደንብ አርጎ አብራርቶ ይጽፍላታል። እሷም እንዲህ ብላ ተነግረዋለች። ደብዳቤ መልሳ ጽፋለት ማለቴ ነው። ወንድሜ ነህ፣ ስጸልይልህ ነበረ። ጧትም ማታም በደንብ ጸልይልሃለሁ። ነገር ግን የጧት ጧት ጸሎቴ ከማታው በላይ የበረታ ነው። እንዲህም ብዬ ነበር ምጸልየው፣ የእግዚአብሔር መላእክቶች ወንድሜን ጠብቁልኝ፣ ወደ ቤት በሰላም አምጡት። አሁንም ይህንን አንድ ወታደር ያዳነው ይህ ጸሎት ነበረ። ለምን? በእምነት ላይ ተመሰረተ ስለሆነ። አሁንም ደግመዋለሁ፣ መጽሐፍ ቅዱስ ላይ ተጻፈልንን እናስታውስ። የእምነትም ጸሎት ድውዩን ያድናል፣ ጌታም ያስነሳዋል። የማርቆስ ወንጌል ላይም እንዲህ ተጽፎልናል፣ የጸለያችሁትን የለመናችሁትንም ሁሉ እንዳገኛችሁት እመኑ ይሆንላችሁማል። ታዲያ እዚህ ጋር ምን እየተባለ ነው? እመኑ። ማመን ማለት ደግሞ ምን ማለት ነው? living in a state of being የትለዋለሁ፣ ያ ነገር በሆነላችሁ ዓለም ውስጥ መኖር፣ ለዛ ለምትፈልጉት ነገር ሕያው መሆን፣ ያላያችሁትን ያልነካችሁትን ያልዳሰሳችሁትን ነገር እንደ እውነታ መቁጠር። የወታደሩ እህት እዚህ ጋር በጣም ጠንክራ ስትጸልይ ነበረ። ጸሎቷም ደግሞ በእምነት ላይ መሰረት ያደረገ ነው። የእግዚአብሔር መላእክቶች ወንድሟ እንደሚጠብቁት በደንብ አርጋ ታቅ ነበረ። በደንብ እየሰማትም እንደሆነ ታውቃለች። ምንም አይነት ጥርጣሬ በውስጧ ስላልነበረ የተፈጠረውን ነገር እየተመለከታችሁት ነው። የእሷ እምነት የእሱ ሰብኮንሽስ ማይንድ ውስጥ ይህንን ድምፅ ይቀብረዋል። እሱም በእሷ ድምፅ ሊድን ቻለ ማለት ነው። ማን ያደረገው? ፈጣሪ። ለምን? ስላመነች። ፈጣሪ ለምንድነው የእህቱን ድምፅ በውስጡ እንዲሰማ ያደረገው ካላችሁ፣ ወዲያውኑ ነው ሪስፖንድ እንደሚያደርግ ስላወቀ፣ ማለትም ደግሞ ምላሽ እንደሚሰጥ። የራሳችን አይምሮ ወይንም ደግሞ የራሳችን ድምፅ ቢሆን ዝም ብሎ ሀሳብ ነው ብለን የምናልፈው ነገር አለ። የእህቱ ድምፅ ሲሆን ግን ወዲያውኑ ቀጥ ብሎ ያንን ነገር ለማቆም ተገደደ። ምክንያቱም ሌላ ጊዜ የእሷን ድምፅ በአይምሮ ውስጥ ሰምቶት አያውቅም። እናንተም ምናልባት የእናታችሁን ድምፅ ልትሰሙት ትችላላችሁ፣ ወይንም ደግሞ የምትወዱት አንድ ሰው በጆሯችሁ የሆነ ነገር ሲላችሁ ትሰማላችሁ። የማትሰሙት ድምፅ ቢኖር የማታምኑት ሰው ሲያወራ ነው። እናንተ በእውነተኛው ዓለም የማታምኑት ሰው በአይምሯችሁ ውስጥም አሁንም ሲያቃጭል ብትሰሙት አሁንም አታምኑትም። ስለዚህ ሁልጊዜም በጆሯችሁ የሚመጣው ድምፅ የምታምኑትና የምትወዱት ሰው ይሆናል። ፈጣሪ ሁሉንም ነገር ያያል፣ ሁሉንም ነገር ይሰማል፣ ሁሉንም ነገር ይመለከታል። ከሁሉም ነገር በላይ ሁሉንም ነገር ያውቃል። ጥበብ እሱ ጋር ነች፣ ሕያውም ነው። እያንዳንዱ የሰው ልጅ ልብ ውስጥ የሚኖር አምላክ እሱ ነው። አሁን ደግሞ ከቪየትናም አውጥቼ ወደ ዩናይትድ ስቴትስ ልመልሳችሁ ነው። አንድ ኮሎኔል የነገረኝን ነገር ነግራችኋለሁ። ጉዞ እያደረገ ነበረ ከስራ አጋሩ ጋር። እየነዳ የነበረውም ጂፕ መኪና ነበረ። በዛ ሰዓትም የእናቱን ድምፅ ይሰማል። አሁንም አቁም የሚል ድምፅ ነው። እሱም የሰማውን ድምፅ ተከትሎ ያንን መኪና ያቆማል ማለት ነው። አብሮት የነበረው የስራ አጋሩ ለምን አለው። እቺን መኪና እስቲ ዞር ዞር ብዬ ልይ፣ መፈተሽ አለብኝ ይለውና ከመኪና ይወርዳል። ሲመለከትም አንዱ ጎማ ሙሉ ለሙሉ ላልቷል። ሊወልቅ ትንሽ ነበር የቀረው። የእናቱን ድምፅ ተከትሎ ባያቆም ትንሽ እንኳን እያመነታ መንዳቱን ቢቀጥል ሙሉ ለሙሉ ለሞት የተዘጋጀ ሰው ነበር የሚሆነው። ነገር ግን ሊድን ችሏል። እንዴት ካላችሁ በጸሎት። ማን የጸለየለት? እናቱ። እንዴት ነው በእናቱ ጸሎት ሊተርፍ የቻለው? እሷ በእምነት ላይ ተነስታ ስለጸለየች። ፈጣሪ ያንን ጸሎት እንደሰማና የምር ምንም እንደማይሆን ልቡ ያውቅ ነበረ። ልጄ ዘላለማዊ በሆነው የፍቅር አምላክ ተከቧል ትላለች። የእናንተም ሰብኮንሽስ ማይንድ እናንተ የምታዳምጡትን ልብ የምትሉትን ድምፅ ፕሮቴክት ያደርገዋል ወይንም ደግሞ ይጠብቅላቸዋል። በጦርነት በአደጋ ወይንም ደግሞ ማንኛውም ክፉ ነገር በሚያጋጥምበት ሰዓት የምትወዱትን ሰው የምታድኑት በዚህ መንገድ ነው። አሁን ልጠይቁት የምችሉትን ጥያቄ አውቃለሁ። ያኛው ሰው ባያምንስ? ያኛው ሰው የእምነቱ ተከታይ ባይሆንስ? ሙሉ ለሙሉ ሲጀመርም ፈጣሪ የለም ብሎ የሚያምን ሰው ቢሆንስ ትላላችሁ? ምንም አይነት ለውጥ አያመጣም። እምነቱ የሚጠበቀው ከእናንተ ነው እንጂ ከእነሱ አይደለም። በጣም በሚያስገርም ሁኔታ ከአማኞች በላይ በፈጣሪ አናምን የሚሉ ሰዎች ብዙ አይነት ተአምራቶች ሲፈጸሙላቸው ወይንም ደግሞ ሲድኑ ትመለከታላችሁ። ነገር ግን ዞር ብላችሁ እነሱን አግኝታችሁ ስታናግሯቸው በምንም ነገር እንደማያምኑ ይነግሯቸዋል። የሃይማኖት አባት ስለሚለው ነገር ግድ አይሰጣቸውም።
ሪሊጅን ወይንም ደሞ ሃይማኖት ምን እንደሆነ እንኳን አያውቁም። በሌላ አባባል ምን ማለት ነው? የፈጣሪን መገኘት የፈጣሪን መኖር ልብ ይያሉት አይደለም ማለት ነው። እንደነዚህ አይነት ሰዎች ኤቲስት ይባላሉ። በፈጣሪ ማምኑ ማለት ነው። ታዲያ ወደ ሪያሊቲ ወይንም ደሞ ወደ እውነታው ስንመለስ ኤቲስት የሚባል ነገር እዚህ ዓለም ላይ የለም። ምክንያቱም ፈጣሪ የለም ብሎ የሚያስብ የሚያምን አንድ ሰው ፈጣሪ የሰጠውን ነገር እየተጠቀመ ነው። የለኝም እያለ የካደ ያለውን ኃይል እየተጠቀመ ነው ማለት ነው። እጃችን እንዴት ነው የሚንቀሳቀሰው? አይምሮአችን እንዴት ነው የሚያስበው? እንዴት ነው የምንተነፍሰው? ይሄ ሁሉ እግዚአብሔር ስለፈቀደ እኮ ነው። ስለዚህ አላምንም ሊሉ ይችላሉ፣ ፈጣሪ የለም ሊሉ ይችላሉ። ነገር ግን በሱ ቸርነትና በሱ ምህረት ነው ያሉት። በህይወታቸው ችግር ሲያጋጥማቸው ችግሩን የሚፈቱት ምን አይነት ሐሳብን ተጠቅመው ነው? ፈጣሪ የሰጣቸውን እኮ ነው። ሲያወሩ ሲራመዱ የማንን ኃይል ነው የሚጠቀሙት? ፈጣሪ የሰጣቸውን አይደል እንዴ? ታዲያ ኤቲስት የሚባል ሰው ምን አይነት ሰው ነው ትላላችሁ? ማለትም በፈጣሪ የማያምን ሰው ምን አይነት ሰው ቢሆን ነው? እንግዲህ እኔ የምመልስላችኋለሁ። እዚህ ዓለም ላይ ትክክለኛ ኤቲስት የሚባሉት አማኝ የሚባሉት ሰዎች ናቸው፣ በተለይም ክርስቲያን የሚባሉት። ብዙ ኤቲስቶች ክርስቲያን ነኝ ብለው ራሳቸውን ሰይመው ቁጭ ብለዋሉ። ዶክተር ጆሴፍ ምን ማለት ነው እያላችሁኝ ነው? ኤቲስት ማለት በፈጣሪ የማያምን ሰው አይደለም። ኤቲስት ማለት ልቡ በጥርጣሬ የተሞላ ሰው ማለት ነው። የፈጣሪን ቸርነት የማይረዳና ለሁሉም ፍጥረቶች ምህረትን እንደሚሰጥ የማያምኑ ሰዎች። እግዚአብሔር ለእኔ ያስቀመጠልኝ እቅድ፣ ለእኔ ያስቀመጠልኝ ዓላማ በጎ አይደለም፣ እኔም አልፈልገው ይሆናል ብሎ የሚያስቡና የሚፈሩ ሰዎች ኤቲስት ይባላሉ። ጸሎት ሲጸልዩ ጸሎቴ አልደረሰም፣ ጸሎቴን እግዚአብሔር አልሰማም ብሎ የሚያምኑ ሰዎች አሁንም ደግሞ አለው ኤቲስት ይባላሉ። ምክንያቱም እነሱ በጥርጣሬ ዓለም ውስጥ ናቸው። አንድ በፈጣሪ የማያምን ሰው ወይንም ደግሞ ፈጣሪ የለም ብሎ የሚያምን ሰው ሙሉ ለሙሉ ሊድን ይችላል፣ ማለትም ደግሞ ያጋጠመው ህመም ካለ ሊፈወስ ይችላል። ታዲያ በፈጣሪ የማያምን ሰው እንዴት ነው ሊፈወስ የሚችለው ካላችሁ፣ ሌሎች ሰዎች በእምነት ወደ እሱ ከጸለዩ ማለትም ደግሞ ለእሱ ከጸለዩለት ያ ሰውዬ አመንም አላመንም ይድናል። ምክንያቱም በትክክለኛ በፊዚካል ዓለም ውስጥ እሱ መዳንን እየፈለገ ነው። ምናልባት ቴራፒስት ጋር ይሄዳል፣ ሳይካያትሪስት ጋር ዞር ይላል፣ ወይንም ደግሞ ዶክተሮች ጋር እየሄደ ለመፈወስ ይሞክራል። ይህ ማለት ሪሰፕቲቭ ነው ማለት ነው፣ ለመቀበል ዝግጁ ነው፣ መዳን ይፈልጋል። ስለዚህ መዳን መፈለጉ እንደ አንድ ነገር ሆኖ ሌሎች ሰዎች ደግሞ አንድ ላይ ሆነው እየጸለዩ መፈወስ የሚፈልጉትን አስባቸው ፈውሳቸው ካሉ ፈጣሪም ያንን ይሰማል፣ መፈወስ የሚፈልጉትን እንዳለ ይፈውሳል። ስለዚህ አንድ አማኝ ምናልባት አንድ የተቀደሰ ቦታ ጋር ሄደ ቢባል ባያምን ራሱ በሌሎች ጸሎት ሊድን ይችላል። የእነሱ ጸሎት የእሱ ሰብኮንሽስ ማይንድ ውስጥ ይገባና ሙሉ ለሙሉ ሞለኪሉን ይቀይርለታል፣ ሰውነቱም ሪያክት ያደርጋል። ለምን እንዴት ምን በሚሉት ሳይንስ ካላችሁ፣ በፈጣሪ ፍቅር፣ በፈጣሪ ቸርነትና በፈጣሪ ምህረት። ለዚህ ነው ብዙ በፈጣሪ የማያምኑ ሰዎች አሁንም በፈጣሪ እየተባረኩ ያሉት። አምላክ ሰውን ከሌላ ሰው አይለይም፣ ሁላችንም በሱ ፊት እኩል ነን። ኤቲስት የተባለ ሰው፣ በፈጣሪ አያምንም የተባለ ሰው ልክ እኛ ጸሎት ጸልየን ጸሎታችን እንደሚመለስልን ሁሉ የዛም ሰውዬ ጸሎት ይመለሳል። የፈጣሪ መገኘት በሁላችንም ላይ ነው። ልክ እዚች ዓለም ላይ ፀሐይ ስትወጣ ክፉዎችና በጎዎች ላይ ለይታ እንደማትወጣ ሁሉ ዝናብም ሲዘንብ ለበጎዎች ሌላ ለክፉዎች ሌላ እንደማይሆን ሁሉ የፈጣሪን መገኘት በሁላችንም ጋር አለ። ሁላችንም ወደ ፈጣሪ እንቅረብ ካለን መቅረብ እንችላለን። በአንድ ሰከንድ ውስጥ አይናችሁን አጥፍታችሁ እስክታበሩ ድረስ አንድ ገዳይ የነበረ ሰው ሙሉ ለሙሉ ሊቀየር ይችላል። ሎስ አንጀለስ ውስጥ ትኖር የነበረች አንድ እናት አንድ ህልም ትመለከታለች። ይህንንም ህልም በተደጋጋሚ ታያለች። ወደ ኮሌጅ የላከቻት ልጇ ታንቃ ስትደፈር ያለውን ህልም በተደጋጋሚ ስታይ አይምሯን ይረብሻትና ወዲያውኑ መጽሐፍ ቅዱስ ታነሳለች። ልጇ ከሷ በጣም በብዙ ሺ ማይል ርቃለች። ስለዚህ እናትየዋ ያረገችው አንድ ነገር ነው። መጽሐፍ ቅዱሱን ገልጣ ልጄ በፈጣሪ ፊት ለፊት ቆማለች፣ ፈጣሪ ከሷ ተለይቶ አያውቅም፣ ሁልጊዜም ከአምላክ ጋር ነች፣ እሱም ከጎኑ አይነጠላትም፣ ልጄም የምትኖረው ከእግዚአብሔር ጥላ ስር ነው አለች። ይሸፍናታል፣ ይጠብቃታል፣ ሰራዊቱን ይልክላታል። ምንም የምትሆነው ነገር የለም። እሱ ጋር ስትሆን ሁሌም ሰላም ነች፣ ሁሌም ደስታ ይሰማታል። ዘላለማዊ የሆነው ፍቅሩ ሁልጊዜም እሷ እንደከበባት ነው። ከላይ ሆኖ ይመለከታታል፣ እሷም በእግዚአብሔር ጥላ ስር ነች፣ የኔም እምነት እግዚአብሔር ላይ ነው አለች። ይህንን ጸሎት እየጸለየች 15 ወይም 20 ደቂቃ ብታሳልፍ ነው አይምሮዋ በአንዴ ሰላም ሆነ። እግዚአብሔር አይምሮዋን ሙሉ ለሙሉ አጸዳላት። ከዛም ጸሎት በኋላ ጥልቅ ወይም ደግሞ እልም ያለ እንቅልፍ ውስጥ ገባች። የዛኔ የበዓል ሰሞን ነበረ። ለልጇ መደወል አልቻለችም። ምንም አይነት ኔትወርክ እሷ ጋር ሊደርስ አልቻለም። በማግስቱም ኮሌጅ
የምትኖር የነበረችው ልጅዋ ተደወለላታለች። እማዬ በህልሜ መተሽብኝ ነበር። በጣም ተናደሽና በጣም ተረብሸሽ ነበር። ቃል በቃልም እንዲህ ነበር ያልሽኝ፣ ከዛ ሰውዬ ጋር እንዳትወጪ፣ ከዛ ሰውዬ ጋር እንዳትገናኚ፣ ወስዶ ይደፍርሻል፣ በዛውም ይገልሻል ብለሽ ነገርሽኝ ያለቻት። ጠዋት ስነሳም በጣም ፈርቼ ስለነበር ኮሌጅ ውስጥ አብራኝ ለምትኖረው ሩሜቴ ነገርኳት። እየፈራውና እየተንቀጠቀጥኩ ነበር። አብራኝ የምትኖረው ሩሜቴ ግን ምንም አልመሰላትም። ተይው አለችኝ። ዝም ብሎ ህልም ነው፣ እናትሽን በህልምሽ ስላየሽ እውነት ይሆናል ማለት አይደለም አለችኝ። ታዲያ እንደፈራሁትም ያ ኮሌጅ ውስጥ የነበረው ልጅ ደወለልኝና መጥቶ ሊወስደኝ እንደሆነ ነገረኝ። እኔም መውጣት አልችልም አመመኝ ብዬ ቴክስት አረኩለት። በዚህ ሰዓትም ሩሜቴ የነበረችዋ ልጅ ተመለከተችኝና ተይው አንቺ ካልሄድሽን ይሄዳለሁ ብላ ከልጁ ጋር ወጣች። ማታ ደፈራት፣ በዛውም ገደላት አለች። አሁን ታዲያ ይህንን ምን ይሉታል? ምንድነው እቺን አንድ ፍሬ ልጅ ያዳናት ካላችሁ የእናቷ በእምነት ላይ መሰረት ያደረገ ጸሎት። እናቷ እንዴት መጸለይ እንዳለባት በደንብ አርጋ ታውቅ ነበረ። ከፍርሃት የመነጨ ጸሎት ሳይሆን በእምነት ላይ መሰረት ያደረገ ጸሎት ነው። ስትጸልዩ ስለ እግዚአብሔር እውነት የሆነውን ነገር እንዳለ ለምትጸልዩት ሰውም እውነት ታረጋላችሁ። ስትጸልዩ መቼም ቢሆን ጸሎታችሁ ላይ ያ ሰው ከዚህ አይነት ነገር ይዳን፣ ከዚህ አይነት ነገር ይጠበቅ ማለት የለባችሁም። ስትጸልዩ ያ ሰው መዳን ካለበት ነገር እንዲድን ሳይሆን መሆን ያለበትን ነገር ብቻ ነው የምትሉት። የጸሎቶች ሁሉ ከፍተኛ ጸሎት መንስኤ ላይ ተገን ያደረገ ጸሎት አይደለም፣ ያ ሌላ አይነት ጸሎት ነው። በጸሎት ሁሉ ግን ከፍተኛ የሚባለው ጸሎት የእግዚአብሔርን ጥሩነት ማንሳት ነው። የእግዚአብሔርን ፍቅር ታነሳላችሁ፣ የእግዚአብሔርን ቸርነት ታነሳላችሁ፣ የእግዚአብሔርን ምሕረት ታነሳላችሁ። እነዛ ሁሉ ነገሮች እናንተ በምትጸልዩለት ሰው ውስጥ እያለፉ እንደሆነ ትናገራላችሁ። የእግዚአብሔር ፕሬዘንስ፣ የእግዚአብሔር መገኘት በእነሱ ውስጥ አለ። እግዚአብሔር እነሱን ፈውሷቸዋል፣ እነሱን አድኗቸዋል፣ በፍቅሩ ሞልቷቸዋል፣ በውስጣቸው ውስጥም ተቀምጧል። ሁልጊዜም ማስታወስ ያለባችሁ ነገር የእግዚአብሔርም ድምፅ አብሮ ይመጣል። የእሱ ድምፅ በውስጣችሁ ሲጉረመርም ወይንም ደግሞ ሲጣራችሁ ትሰማላችሁ። ወደ ቀኝም ሆነ ወደ ግራ ዘወር ብትል ጆሮህ ከኋላ መንገዱ ይህ ነው፣ በእርሱ ሂድ የሚል ድምፅ ይሰማል ይላል። በሌላ አባባል የእግዚአብሔር ድምፅ እናንተን ይጠብቃል። የእግዚአብሔርም ድምፅ በሰላም ውስጥ እንጂ ግራ በመጋባት ውስጥ አይደለም። ዘ ፓወር ኦፍ ዩር ሰብኮንሽስ ማይንድን የጻፈው ታዋቂው አይሪሻዊ ጸሐፊ ዶክተር ጆሴፍ መርፊ። ስለተከታተላችሁኝ አመሰግናለሁ። ቻው።